የውጭ ጉዳይ ሚኒስትር ማልዲዮን ነው አፈትልኮ የወጣው መረጃ የ30 አንድ አመት ተኩል ወደ 30 አመታት በመንግስት ስልጣን ላይ የቆዩት ደመቀ መኮንን ከስልጣናቸው ሸብለል ካሉ አንድ ሳምንታቸውን እያስቆጠሩ ነው ክብራት ደመቀ መኮንን የክብር ሽኝት ይገኝበታል ደመቀ መኮንን ከብልጽግና ፓርቲ ሲሰናበቱ ብዙ አከራካሪ ሐሳቦች ቀርበዋል ደመቀ ለምን ከስልጣን ተሰናበቱ በሚለው ጉዳይ እስካሁን ድረስ አከራካሪና ወዛጋቢ የሆኑ ሐሳቦች ይቀርባሉ ግማሹ ከአማራ ክልል ወቅታዊ ሁኔታ ጋር ሊያያዝ እንደሚችል ግምቱን አስቀምጧል ግማሹ ደግሞ ስልጣን በቃኝ ብለው በማሰባቸው ነው የሚል አስተያየት ይሰጣል ግማሹ ደግሞ ከብልጽግና ፓርቲ በመገለላቸው ነው የተሸኙት የሚል አስተያየት ሰጥቷል ያማላ ማላ ተደመቀ ከብልጽግና ፓርቲ ከተሰናበቱ አንድ ሳምንት አልፏቸዋል የኢትዮጵያ ገዢ ፓርቲ የብልጽግና ማዕከላዊ ኮሚቴ ዛሬ ሳምንት አርብ አካሄዶት በነበረ የማጠቃለያ ስብሰባ የፓርቲውን ምክትል ፕሬዝዳንት አቶ ደመቀ መኮንን በክብር መሸኘቱን የመንግስት መገናኛ ብዙሃን በስፋት መዘገባቸውን እናስታውሳለን። ከሳምንቱ የመንግስት የመገናኛ አውታሮች ዘገባ በፊት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ስልጣናቸውን በፈቃዳቸው መልቀቃቸውን የተወሰኑ የግል መገናኛ ብዙሃን አውታሮች ከውስጥ አዋቂ ሰምተናል በማለት ሲዘግቡ እንደነበር እናስታውሳለን። አቶ ደመቀ በስንብታቸው መርሃ ግብር ላይ ባደረጉት ንግግር ከአንድ ትውልድ ዕድሜ በላይ በአመራርነት ጉዞ ስኬትንም ፈተናንም በማየትና በማስተናገድ ለዚህ በቅቻለሁ ብለዋል። ደመቀ በመንግስት ኃላፊነታቸው ይቆያሉ የሚለው ጥያቄ እንዳለ ሆኖ ከፓርቲ ስልጣናቸው መሰናበታቸውን ተከትሎ የፓርቲው ስራ አስፈጻሚ አባል የሆኑት አቶ ተመስገን ጥሩነህ በአብላጫ ድምጽ ለምክትል ፕሬዝዳንትነት ተመርጠዋል። አቶ ተመስገን ጥሩነህ በጠቅላይ ሚኒስትር አብይ አህመድ የሚወደዱ ግለሰብ ናቸው። በተለይ በአማራ ክልል ችግር ካለ ሹመት የሚሰጣቸው ለሳቸው ነው። አቶ ተመስገን ታማኝ የጠቅላይ ሚኒስትር አብይ አህመድ አገልጋይ ናቸው ይባላል። አቶ ተመስገን ጠቅላይ ሚኒስትር አብይ በሚያቋቁሟቸው ድርጅቶች ውስጥ በብዛት በቦርድ ሰብሳቢነት የሚሾሙ ሰው ናቸው። የጠቅላይ ሚኒስትር አብይ አህመድ ታማኝ ባለስልጣን የሚባሉት አቶ ተመስገን ጥሩነህ በአማራ ክልል እየተካሄደ ባለው ጦርነት ላይ እንኳን የተለያዩ ትዝብት ውስጥ የሚከቱ ንግግሮችን በማሰማት ይታወቃሉ። አቶ ተመስገን ጥሩነህ በቅርቡ አማራ ክልል ከጸጥታ ችግር ነጻ ሆኗል ሲሉ ተናግረው ነበር። አቶ ተመስገን የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ ያዙ ዋና ሰብሳቢ ሆነው በጠቅላይ ሚኒስትር አብይ የተሾሙ ግለሰብ ናቸው ተብለውም ይታማሉ። እኚህ ሰው ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ በአገሪቱ አንዳንድ አካባቢዎች ላይ ከሚታዩ አለመረጋጋቶች ውጪ አንጻራዊ ሰላምና ደህንነት መኖሩን ገልጸዋል። አቶ ተመስገን አንድ ጊዜ ሰላም ነው፣ ሌላ ጊዜ ደግሞ ከሁለቱ ክልሎች ውጪ ሌላው ክልል ሰላም ነው እያሉ ግራ የሚያጋባ ንግግር ያሰማሉ ተብሎ እየተወቀሱ ይገኛሉ። አቶ ተመስገን ተረጋግቷል፣ ሰላሙ ተመልሷል ያሉትን የአማራ ክልል በተጨማሪ አስቸኳይ ጊዜ አዋጅ ማዕቀፍ ውስጥ እንዲገባ አድርገዋል። የህዝብ ተወካዮች ምክር ቤት ለተጨማሪ 4 ወር የአስቸኳይ ጊዜ አዋጁን አጽድቆታል። ይህ ደግሞ አቶ ተመስገን እንደሚሉት የአማራ ክልል ከጸጥታ ችግር ነጻ እንደሆነ የሚያሳይ አይደለም ማለት ነው። በህዝብ ተወካዮች ምክር ቤት ውስጥ አንዳንድ ለህሊናቸው ያደሩ ግለሰቦች የአስቸኳይ ጊዜ አዋጁ የበለጠ እልቂትን የሚያመጣ ነው፣ በሰላማዊ መንገድ ቢፈታ የተሻለ ነው ሲሉ ጠይቀዋል። አንድ የጋምቤላ ክልል ተወካይ መንግስት እንደ ጎረምሳ ልብ ውስጥ ባይገባ መልካም ነው ሲሉ ብልጽግናን መክረውታል። ሆኖም ግን በህዝብ ተወካዮች ምክር ቤት ጎረምሳ ተብሎ የተወቀሰው መንግስት ላለፉት 6 ወራት በዋናነት በአማራ ክልል ላይ ተጥሎ የቆየ አስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት እንዲራዘም የቀረበውን ሐሳብ በህዝብ ተወካዮች ምክር ቤት አባላት አማካኝነት አጽድቆታል። አማራ ክልል ፈታኝ ጊዜ በሚያሳልፍበት በዚህ ወቅት አቶ ደመቀ ከብልጽግና አመራርነታቸው ተነስተዋል። አሁን ደግሞ ከውጭ ጉዳይ ሚኒስትርነታቸው ሊነሱ እንደሚችሉ የተለያዩ ምንጮች እየገለጹ ይገኛሉ። የአፍሪካ ጉዳይን የሚዘግበው ታዋቂው አፍሪካ ሪፖርት መጽሔት በዘገባው አቶ ደመቀ መኮንን ከውጭ ጉዳይ ሚኒስትርነታቸው እንደሚነሱና የአብይ አህመድ ታማኝ ሰው በቦታው ላይ ሊሰየሙ እንደሚችሉ በዘገባው ገልጿል። ደመቀ መኮንን በአማራ ክልል ወቅታዊ ሁኔታ ደስተኛ እንዳልሆኑ ከተለያዩ ምንጮች ለማወቅ ተችሏል። አቶ ደመቀ በአማራ ክልል ወቅታዊ ሁኔታ ምክንያት አለመግባባት ውስጥ ገብተዋል እየተባለ በተደጋጋሚ ሲወራ ነበር። በተለይ አማራ ክልል ጦርነት በጀመረ ሰዓት በመግባባት መፈታት እንዳለበት ሲያሳስቡ ነበር። በማህበራዊ ትስስር ገጻቸውም ይህን ብለው ነበር። ሰላም ከሌለ ሁሉን ታጣለህ የሚባለውን እውነታ ከልብ በማጤን በአስተውሎት መጓዝ በሚገባን ታሪካዊ ወቅት ላይ እንገኛለን። በየዘመኑ ብዙ ፈተናዎችና ችግሮች ሲገጥሙ በጥበብ ተሻግረው ያሻገሩንን የአባቶቻችን ጥበብና አስተውሎት ማጥበቅ ይጠይቃል። የአገር ሽማግሌ የጠፋበት፣ ታላቅ የሌለበት፣ መካሪ የሃይማኖት አባት የታጣበት ይመስል ሁላችንንም የሚያባላና የሚበላ አካሄድ ይስተዋላል። የዚህ መጨረሻ በግራም በቀኝም ከውጭም ከውስጥም ላሰፈሰፉ ኃይሎች ሰርግና ምላሽ ሆኖ አቅም የሚያሳጣ፣ ክብራችንን የሚጎዳ፣ ተጋላጭነታችንን የሚያሰፋ፣ በአጠቃላይ ሁሉንም የሚያሳጣ እንዳይሆን ያሰጋል ብለው ነበር። የውጭ ጉዳይ ሚኒስትሩ ሱዳን የወሰደችውን መሬት አስመልሳለሁ ብለው ሳያስመልሱ ከስልጣን ሊነሱ ነው። አቶ ደመቀ ምክንያቱ በውል ባልታወቀ ሁናቴ ከብልጽግና አመራራቸው በፍቃዳቸው ተሰናብተዋል ተብሏል። አሁን ደግሞ ከውጭ ጉዳይ ሚኒስትርነት ሊነሱ እንደሆነ እየተገለጸ ይገኛል።
አቶ ደመቀ መኮንን የውጭ ጉዳይ ሚኒስትር ሆነው ሳለ ካላሳኩት ጉዳዮች መካከል የሱዳን ድንበር ጉዳይ ነው። አቶ ደመቀ ኢትዮጵያን መሬት ከሱዳን አስመልሳለሁ ሲሉ ተናግረው ነበር። ይሁን እንጂ እስካሁን ድረስ ከሱዳን መሬቱን አላስመለሱም። ደመቀ መኮንን ሱዳን የወሰደችውን የኢትዮጵያን መሬት እንድትመልስ ለማድረግ ብዙ ጥረት አድርገው እንደነበር ገልጸዋል። ሱዳን በወረራ በያዘችው መሬት ላይ የህዝብ ስብጥርን ወይም ዴሞግራፊ ለመቀየር በማሰብ መሰረተ ልማትን እየገነባች ነው ያሉት አቶ ደመቀ ድርጊቱ የኢትዮጵያን ህዝብ ክፉኛ እንዳበሳጨ ገልጸው ኢትዮጵያ ችግሩ በሰላም ይፈታል ብላ እየሰራች እንደሆነ ጠቅሰዋል። ኢትዮጵያ ይህንን የሱዳንን ድርጊት ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ለሌሎችም ማሳወቋን የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ወረራው አደገኛ ውጤት የሚያስከትል በመሆኑ በሯን ለሰላም ክፍት አድርጋ እየጠበቀች ትገኛለች ብለዋል። በየትኛው መመዘኛ ግዛታችን ይመለሳል ሲሉም አቶ ደመቀ ተናግረዋል። ከከፋ ጉዳት መለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ጥረቱ እንደሚቀጥልና መንግስትም ይህንን እየተከታተለ እንደሆነም ነው አቶ ደመቀ ለምክር ቤቱ የተናገሩት። አቶ ደመቀ ሱዳን ኢትዮጵያ በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ ተጠቅመው ወረራ መፈጸሟን አንስተዋል። የኢትዮጵያ ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ተናግረዋል። ደመቀ ይህን ካሉ በኋላ ኢትዮጵያ መሬት ከሱዳን እናስመልሰዋለን ሲሉ ተናግረው ነበር። ይሁን እንጂ ሱዳን የወሰደችውን መሬት ሳያስመልሱ ከውጭ ጉዳይ ሚኒስትርነታቸው ሊነሱ እንደሆነ እየተገለጸ ይገኛል። በአማራ ክልል ችግር ሰዓት ሹመት በጠቅላይ ሚኒስትር አብይ የሚሰጣቸው ሰው የውጭ ጉዳይ ሚኒስትር ሊሆኑ እንደሚችል ታዋቂው አፍሪካ ሪፖርት ዘገበ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ የአማራ ክልል መንግስት ዶክተር አምባቸው መኮንን ፕሬዝዳንት አድርጎ ሹሞ ነበር። በዛን ሰዓት ወደ ስልጣን የመጡት የኦህዴድ አዳዲስ ሹማምንት አዲስ አበባ የኛ ናት እያሉ በአደባባይ ሲይዙትና ህዝብን ሳይቀር ለሰላማዊ ሰልፍ ጠርተው ፊንፊኔ ከኛ የሚለውን የተለመደውን መፈክራቸውን እያሰሙ እንደነበር እናስታውሳለን። ይህኔ በዶክተር አምባቸው መኮንን የሚመራው የአማራ ክልል መንግስት በአዲስ አበባ ጉዳይ ድርድር የለም፣ አዲስ አበባ የሁሉም ኢትዮጵያዊ ናት እንጂ አንድ ብሔር ልትሆን አትችልም ሲል በመግለጫው አሳውቆ ነበር። ወደ ስልጣን የመጡትና ኢትዮጵያዊነትን ያሳድጋሉ አቃፊ ይሆናሉ ተብሎ የተጠበቁት የኦህዴድ ባለስልጣናት በበኩላቸው አዲስ አበባ የሁሉም ኢትዮጵያዊ ናት ከማለት ይልቅ የአንድ ብሔር ብቻ ናት በማለት መዛታቸው በርካታ ኢትዮጵያውያንን ያሳዘነ ነበር። በርካታ ኢትዮጵያውያንም እንዴት ሰው ሀገር የመምራት እድል ተሰጥቶት በዚህ ደረጃ ይታሰባል ሲሉ ጠይቀው ነበር። በዶክተር አምባቸው መኮንን የሚመራው የአማራ ክልልና በሽመልስ አብዲሳ የሚመራው የኦሮሚያ ክልል በአዲስ አበባ ለመግባባት ፈጥረው መካረር ውስጥ ገብተው ነበር። ይሁን እንጂ ባልታሰበ ሁኔታ የአማራ ክልል ፕሬዝዳንት ዶክተር አምባቸው መኮንን ተገደሉ። ግድያ የተካሄደው በባህር ዳር ከተማ ሆኖ ሳለ መግለጫ የሚሰጠው ከአዲስ አበባ ከተማ መሆኑ ደግሞ የብዙዎችን ትኩረት ስቦ ነበር። ያኔ ጠቅላይ ሚኒስትር አብይ አህመድ ወታደራዊ ልብሳቸውን በመልበስ ስለ ባህር ዳሩ ግድያ በአናት በአናቱ መግለጫ እየሰጡ ነበር። ብዙዎች መግለጫ መሰጠት ያለበት ከባህር ዳር ነው እንጂ ከአዲስ አበባ መሆን የለበትም ሲሉ ቅሬታቸውን አቅርበው ነበር። ጠቅላይ ሚኒስትር አብይ አህመድ የሰኔ 15 ግድያ መፈንቅለ መንግስት ነው ሲሉም ተናግረው ነበር። ብዙዎች ግን የፌዴራል መንግስቱ በአዲስ አበባ ከተማ ላይ በመሆኑ የባህር ዳሩ የሰኔ 15 ግድያ በፍጹም መፈንቅለ መንግስት ሊባል አይችልም ሲሉ ይከራከራሉ። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ መፈንቅለ መንግስት ነው ሲሉ ለኢቲቪ ሲናገሩ ነበር። ባህር ዳር እየሆነ ያለውን በኢቲቪ ቀርበው መግለጫ የሚሰጡት ጠቅላይ ሚኒስትር አብይ አህመድ የአማራ ክልል ፕሬዝዳንት መገደላቸውን ተከትሎ በምትካቸው ሹመት ሰጥተው ነበር። ሰኔ 15 ቀን 2011 ዓ.ም በክልሉ ተፈጸመ በተባለው መፈንቅለ መንግስት የክልሉ ፕሬዝዳንት የነበሩት ዶክተር አምባቸው መኮንን፣ ሌሎች የአዴፓ አመራሮችና የጸጥታ አካላት ከተገደሉ አንድ ወር በኋላ አቶ ተመስገን ጥሩነህ የአማራ ክልል መንግስት ፕሬዝዳንት ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ ወታደራዊ ልብሳቸውን ለብሰው የአማራ ክልሉን የሰኔ 15 ሁኔታ መፈንቅለ መንግስት ነው፣ የክልሉ ፕሬዝዳንት ዶክተር አምባቸው መኮንን ተገድለዋል ብለው ባሳወቁ በአንድ ወር ውስጥ አቶ ተመስገን ጥሩነህ የአማራ ክልል መሪ ሆነው መጥተዋል። ከዚህ በኋላ የተመስገን ጥሩነህና የጠቅላይ ሚኒስትር አብይ አህመድ ቁርኝት የጠበቀ ሆኗል። አሁን ደግሞ የውጭ ጉዳይ ሚኒስትር ሆነው ሊሾሙ ነው እየተባለ ይገኛል። ሻለቃ ተመስገን ጥሩነህ የውጭ ጉዳይ ሚኒስትር ሊሆኑ ነው እየተባለ ነው። በምስራቅ ጎጃም ብቸና የተወለዱት አቶ ተመስገን ጥሩነህ የአንደኛና ሁለተኛ ደረጃ ትምህርታቸውን በትውልድ አካባቢያቸው ጎተራና ብቸና በላይ ዘለቀ ትምህርት ቤት አጠናቀዋል። የመጀመሪያ ዲግሪያቸውን ከማይክሮሊንክ ኮሌጅ በኮምፒውተር ሳይንስ፣ ሁለተኛ ዲግሪያቸውን ደግሞ እንግሊዝ ሀገር ከሚገኘው ግሪንዊች ዩኒቨርሲቲ በአመራርና አስተዳደር ተከታትለዋል። ከዚያም በአማራ ክልል የርዕሰ መስተዳደሩ የጸጥታና ቴክኖሎጂ አማካሪ፣ የአማራ ገጠር መንገዶች ባለስልጣን ምክትል ስራ አስኪያጅ፣ የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ፣ የምስራቅ ጎጃም ዞን ዋና አስተዳዳሪ፣ የአማራ ክልል ፖሊስ ኮሚሽን ኮሚሽነር በመሆን አገልግለዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተርና የኢትዮ ቴሌኮም ስራ አመራር ቦርድ ሰብሳቢም በመሆን ሰርተዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ መስራች ከመሆን ባለፈ በዚሁ መስሪያ ቤት ከመምሪያ ኃላፊነት እስከ ዋና ዳይሬክተርነት አገልግለዋል። አቶ ተመስገን የአገር መከላከያ ሰራዊት መረጃ ዋና መምሪያ የኤሌክትሮኒክስና የቴክኒካል መረጃ መምሪያ ኃላፊም ነበሩ። በመከላከያ ሰራዊት ውስጥም እስከ ሻለቃነት ማዕረግ ደርሰዋል። አቶ ተመስገን ጥሩነህ